يه يبيتا كريستيانو هكا غاويت أبكا يهك بالمويا عاندو عالم بوكتو غدا لعديس عدماسي تناغرو مرجانو هلونم بتأغستند تادامتوت بتهتنان تايقالن يزيج جرمنسي برغت يكوانكوا غداي نووي بميل لانساتشو لين تياكي يكوانكوا غداي ايدلم يميل ملاش نوالن تاديا يشجرو من جمندنو يميل تياكي كاسكتلاتشو دغمو يبيتا كريستيانو هكشجر سرام سراتو بكت تاكاي مانوت غاري تيازا سايهون يمدبنياو عالم لا يالو يبولتيكان سبراك انجي كبيتا كريستيان بكول عدس دوغمان ناس تمهرو متو ايدلم يتوسنو اكالات سيمو كرو يكو يوباهل نو اسون بزيين يوم لما دقمنا يانن ندو عدس نگر لمفتر يفيدرال سرعاتون يتكتلا درجاجت بميل ان عباس هاويروس كمان ساتاچو بفيت امنام كنك اسيس بلاي يتموكرا نگر نبر اندم تاستاوسود تاديا يان قزيم ودفيت لفيت ايوتونجي ان عباس هاويروس من كسكاسيوني دقفوت نبر اون تشومو كتبالو توستم يزي قدان كساكاشي نبرو نبرو يعني يه بودن سيد دقفي نبرو ببولتيكا هايلوش نبر نجوار محمد وفي كوش باتكالا يو رومو بير تنيا يبولتيكا پارتيوش يهن بودن نان كساكاسي دقفوت نبر كزيا بوالا لغزيو برك امبايو بمن نگاگر تداكمو كويا قطلو محاگري تولا ينبرو هنيتان دزي هاينت قدان لمان سات يمياس چلال نبرم مكنياتوم ما اكلاوي منغستو كهوات غار بغتمو تورنت يهولونم دغاف يشاسل نبر هوات نسكي اشنف درس يه نغر يلم نبر اون مرغاغاتوننا يسمينون غداي اند اقطاچا ما يستكتلو يمسلنيال يه نغر اغرشتوبت كما اغرشت مالفو اغريسيفلي يتكيدبت نو يالو يهونهونو يزي چغر سرا مسرت يوچيو بوليتيكا انجي بيتا كريستيان وست منم اديس نغر يلم قدم سيل اندالنو چغرو يقوانقوام يمنم ايدلم አባቶችን የሚሰማቸው ጠፍቶ ነው እንጂ ቤተክርስቲያን በቀኖና ደረጃ ያዘችው ሰው መሰበክ ያለበት በቋንቋው ነው የሚል ነው ሲጀመር ቀላል ሎጂክ እናንሳ ቤተክርስቲያን ቋንቋውን የማይሰሙ ዜጎች ጋር ሄዳ ምን ታገኛለች ሌሎች ተፎካካሪ ተለለቀ እምነቶችም እኮ አሉ እስልምና አለ ፕሮቴስታንቶች አሉ ሁሉም ሰው አስተምሮውን ለመእመኑ ማስረዳት ይፈልጋል እኮ የዛን አካባቢ ሰው ቋንቋ ካልተናገርሽ ከአካባቢው ሰው ጋር ካልተግባባሽ ትርጉም የለውም ወንጌልም እየተሰበከ አይደለም ማለት ነው ይሄ በቋንቋ መስበክ ከበፊቱም ጀምሮ የሚሰራበት ነው ቤተክርስቲያኗ ይሄን ሁሉ መእመን ያፈራችውና እዚህ የደረሰችው ሰብካነው እንጂ በጠመንጃ አስገድድ አይደለም ይሄ በጭራሽ ከቋንቋ ጋር የተገናኘ አይደለም የቋንቋ ችግር ነው የሚል ካለ የተሳሳተ አመለካከት ነው እንኳን ኦሮሚኛን የሚያህል ብዙ ተከታይ ያለው ቋንቋ አይደለም በጣም በማትጠረጥሪያቸውና ጥቂት ቁጥር ባላቸው ማህበረሰብ ቋንቋዎች ሁሉ ትምህርቶችም ዝማሬዎችም ተተርጉመው ተዘጋጅተዋል ይሄ የተሰራው በቤተክርስቲያን በጀትና በቤተክርስቲያን ልጆች ነው ለምሳሌ ኮቪድ-19 ወረርሽኝ በተከሰተና በቴሌቪዥን በሚተላለፍ ጊዜ በየቤታችን ሆነን ነበር የምንከታተለው ያው በወረርሽኙ ባህሪ መሰብሰብና አካላዊ ቅርርብ ስለማይፈቀድ ማለቴ ነው ያን ጊዜ ታዲያ በማትጠረጥሪያ ያቸው ቋንቋዎች ትምህርቶች ይሰጡ ነበር በሁዳዴ ጦም ጊዜ በቤታቹ ሆናቹ ተከታተሉ ሲባል በጣም ትንንሽ ቁጥር ያላቸው በህረሰቦች ዲያቆናት ወጥተው አስተምራዋል ቤተክርስቲያን ያን ጊዜ ስንዱዋ ወይ ዘሮ ተባል ነበር ምክንያቱም ሁሉ ነገር እንዳይጓደል ይሰናዳ ነበር ቤተክርስቲያን ያንን ያደረገችው በይድረስ ይድረስ ተሯሩጣ ሳይሆን ሁልጊዜም የተሰናዳ ነገር ስላላት ነው በአጠቃላይ ጉዳዩ የቋንቋም የብሔርም ሳይሆን ሌላ የፖለቲካና ከዚያም ከፍ ያለ አጀንዳ የሚያዝ ጉዳይ ነው ምክንያቱም አቱም ትልልቅ የሆኑ የኦሮሞም የደቡብም ጳጳሶች አሉ። ጉዳዩ የብሔርና የቋንቋ ቢሆን ኖሮ እነዚህ የኦሮሞና የደቡብ ጳጳሶች እነዚህ ንገወጣ ካላታ ያወግዟቸውም ነበር። ነገር ግን ጉዳዩ ግልጽ የሆነ ፖለቲካዊ ይዘትና ተፈጥሮ ነው ያለው። በቅዱስ ሲኖዶስ የተወገዙት አካላት የመንግስት ድጋፍ አላቸው ብለታምናለህ ወይ? ላልሽኝ አው የመንግስት ድጋፍ አላቸው ብያምናለሁ። ድጋፍ አላቸው ያልኩበትም ምክንያት አለኝ። አንደኛ ራሳቸው የመንግስት የመጀመሪያ ቁንጮ ላይ ያሉት ተጠቅላይ ሚኒስትር አብይ አህመድ ጥር 23 ቀን ለካቢኔያቸው በሰጡት ማብራሪያ አነጋገራቸው ቤተክርስቲያን ተበድያለው ያለች የሰጡት ተእዛዝ ኒውትራል መሆን አለበት አሉ። እንዴ ኒውትራል የሚኮነው እኮ ሁለት እኩል በሆኑ አካላት ነው። አንደኛው አካል አንደኛውን አካል ያስገደደ እየዘረፈ ነው። አንደኛውን አካል እኔ ህገወጥ ነው ብየዋለው እየተባለ ተነጋገሩ ተግባቡ ማለት ኒውትራልነት አይደለም ገና ከመነሻው።
ሁለተኛ ሰዎች ሞተዋል። ሰዎች ሲሞቱ አንድም ቦታ ላይ ምእመን ከምእመን ተጋጨ የሚል የለም። ሰዎቹን እየገደሏቸው ያሉት የመንግስት የጸጥታ ኃይሎች ናቸው። አሁን እኔና አንቺ በምናወራበት ጊዜ እንኳን ወለቴ ሰው እየተገደለ ነው። እኛም በጭንቀት ላይ ሆነን ዳታ እየሰበሰብን ነው። በጣም ጭንቀት ውስጥ ነው ያለነው። ምክንያቱም እኛ ይህንን ነገር ለማስቆም እያደረግን ባለው እንቅስቃሴ ቢያንስ ፍርድ ቤቱ የጸጥታ ኃይሎቹ ላይ እግድ ያወጡልናል ብለን ካመለከትን ሳምንት አለፈን እና እያንዳንዱ ሰው ሲገደል የጥፋተኝነት ስሜት እየተፈጠረብን ነው። ምዕመናኑን የገደሉት የጸጥታ ኃይሎች እንጂ ምዕመን አይደለም። በክሳችንም ያቀረብነው ይህንኑ ነው። አንድም ቦታ ምዕመን ከምዕመን ምዕመን ከምዕመን አልተጋጨም። የትኛውም ቦታ ማለቴ ነው። የጸጥታ ኃይሎች ይህን ህገወጥ አካል እያጣደፉና እያዘዋወሩ እዚህ ቦታ ግባ ባሉ ቁጥር ሰው እየሞተ ነው፣ እየተረበሸ ነው፣ በሞራልም እየደቀቀ ነው። የመንፈስ ስብራትም በህዝቡ ላይ እየደረሰ ነው። በአንድ በኩል ለዚህ ጉዳይ መፍትሄ ፈለጉ እያልሽ ከዚያ ጥፍ ብለሽ በአጃቢና በኦራል ካልገቡ እያልሽ የምታደርጊው ግብግብ ነው የሰው ህይወት እየቀጠፈ ያለው። ይሄ ደግሞ የተለመደ ችግር ነው፣ ከመንግስት የሚጠበቅ አይደለም። መንግስት እንኳን ኒውትራል ሊሆን ቀርቶ ጭራሽ ቅዱስ ሲኖዶስ ባወገዘው ቡድን በኩል እየሆነ ለነገሩ መቀጣጠልና አፈር መልቀቅ ምክንያት እየሆነ ነው ባይ ነኝ። የቤተ ክርስቲያኗን በደል በተመለከተ ወደ ፍርድ ቤት የወሰዳችሁት ጉዳይ ከምን ደረሰ ላልሽኝ፣ እኛ የተደራጀ አቤቱታ ነው ለፍርድ ቤት ያቀረብነው። አቤቱታውን ያቀረብነው ለፌዴራል ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ነው። ይህ ችሎት እንደ ሌሎች ችሎቶች አይደለም። ሶስት ዳኞች ያሉት ሆኖ የሚያየው ደግሞ በህገ መንግስቱ አንቀጽ ሶስት ላይ ያሉ መብቶች በሚጣሱ ጊዜ አቤቱታ ለሚቀርቡለት ስፔሻላይዝድ ችሎት ነው። ይህ ችሎት አቤቱታ በቀረበለት ጊዜ የመሰለውን ትዕዛዝና ውሳኔ ይሰጣል የሚል አንቀጽ አለ። ይሄ በአዋጅ ቁጥር 1234 ህዝባር 13 ንዑስ አንቀጽ 11 ንዑስ አንቀጽ 3 ላይ የተቀመጠ ምክንያት ነው። በዚህ መሰረት እኛ ለዚህ ችሎት የጠየቅነው የአካል ደህንነት መብት፣ የህይወት መብት፣ ከግጭትና ከጦርነት ቀስቃሽ ንግግሮች መታቀብ፣ የመልካም ስም መብት፣ የክብር ጉዳይን በተመለከተ፣ የንብረት ጉዳይ፣ ሌላው ቀርቶ መንግስት ቤተ ክርስቲያንን መጠበቅ እንዳለበት የሚደነግግ አንቀጽ 41 ንዑስ አንቀጽ 9 ላይ ያለ መንግስት የባህልና የቅርስ መንከባከብ ኃላፊነት እንዳለበት የሚገልጽ ነውና ባህልና ቅርስ አብዛኛው ያለው ቤተ ክርስቲያን ውስጥ ስለሆነ ማንም ቡድን ተነስቶ ይህን ባህልና ቅርስ ያለበትን ተቋም እንዲወር ማድረግ በእኛ አረዳድ ይህን አንቀጽ የሚጥስ ነውና በዚህም አቤቱታ አቅርበናል። ምንም እንኳን ባህልና ቅርስ ሌላም ቦታ ያለ ቢሆንም አብዛኛው ቤተ ክርስቲያን ውስጥ እንዳለ ነው የምናምነውና በዚህም ላይ በአቤቱታችን ትኩረት ሰጥተነዋል። ምክንያቱም አብዛኛው ኢትዮጵያ የምትኮራባቸው ቅርሶች ቤተ ክርስቲያን ውስጥ እንዳሉ እየታወቀ ሆን ተብሎ አንድ ቡድን እንዲወር ማድረግ ቅርስና ባህልን ማጥፋት ነውና ይህን ባለማስጠበቁ መንግስት ተጠያቂ ነው ስንል አቤቱታው ላይ አካተናል። ምክንያቱም ቤተ ክርስቲያን ባለፉት 2000 ዓመታት ቅርሶችን፣ ባህሎችን ኃላፊነት ወስዳ ስትጠብቅ ኖራለች። አሁን የፈለገው አካል ይውሰድ ተብሎ ሲተው መንግስት በባህልና በቅርስ መንከባከብ ግዴታው ላይ ግድ የለሽ እየሆነ ነው ማለት ነው። በቃል ደግሞ ግጭት ቀስቃሽ የሆኑ ንግግሮች እየተላለፉ ነው። ለምሳሌ በቀድሞ አቡነ ዴስታጢዮስ የተባሉት ግለሰብ አንድ ደብር ላይ ያደረጉት ንግግር ምን ይላል መሰለሽ? እናንተ የወለጋ ህዝቦች ቤተ ክርስቲያን ያወገዘችው እኛን ሳይሆን እናንተን ነው። ቤተ ክርስቲያን እናንተን እየረገመች ይህንን መፍቀድ የለባችሁም የሚል ለአመፅና ለግጭት የሚያነሳሳ ንግግር አድርገው በሚዲያ ተላልፏል። ይሄ በጣም ነውር ነው። ይሄ ንግግር ማለት አንደኛ እዚህ አካባቢ ካህናት አሉ፣ ሁለተኛ እነዚህ ሰዎች ሊያስተዳድሩ ሲሄዱ ግደሏቸው ማለት ነው። ተመልከቺ እንግዲህ እነዚህ ሰዎች ጉዳዩ እኛ ጋር ነው ብለው አውርደው እንደመያዝ አንተን ነው የሰደቡህ፣ አንተን ነው ያወገዙህ ብሎ ማለት ግጭት ቀስቃሽና በሚዲያ የተላለፈ ነው ብለናል። ሁለተኛ ሲኖዶሱ የተከበረና ከ60 ሚሊዮን በላይ አባል ያለው ነው። ስሙም የተከበረ ነው። ይህን ሲኖዶስ የሰሜን ሰዎች መሰባሰቢያ ለጥቅም የተሰባሰበ እየተባለ የተከበረን ስም አዋራጅ የሆነ ንግግር ሲደረግ መንግስት ዝም ማለቱ በራሱ ተገቢ አይደለም። ቤተ ክርስቲያኗ ራሱን የቻለ ክብር አላት ብለን አመልክተናል። ከዚያ ደግሞ በህገ መንግስቱ አንቀጽ 27 ላይ የተቀመጠ የእምነት፣ የአመለካከት፣ የሃይማኖት መብት አለ እና አንድ ሰው አመለካከቱን፣ እምነቱን ሲቀርጽ በፈለገውና በሚያምንበት መልክ መቅረጽ ይችላል። ለምሳሌ ብሔር ብሔረሰብ ብሎ ማሰብ ኑፋቄ ነው ብሎ ማሰብ መብቱ ነው። ይህ ማለት ነው የሰው ልጅ አበበ ከበደ ብሎ በብሔሩ አማራ፣ ኦሮሞ፣ ትግሬ ብሎ መተንተን በቤተ ክርስቲያን እየተገባ አይደለም። ስለዚህ ይህንን ቤተ ክርስቲያን እንድትቀበል ማስገደድ ተገቢ አይደለም። ያንን ፖለቲከኞችና ሌሎች ማመን ይችላሉ። ነገር ግን ቤተ ክርስቲያን ይህን ተቀበይ እየተባለች እየተገደደች ነው። ቤተ ክርስቲያን በቅዱስ ሲኖዶስ የሰው ልጆችን አቡነ እከሌ ብላ ትሰይማለች። የዓለም ስሙን ትቶ የክርስትና ስም ይሰጠዋል። በዚያ መልክ ነው የሚካሄደው። ይህንን ጥለሽ አይ በዓለም ስሜ እጠራለሁ ብለሽ የመወሰን መብት የለሽም። ሰው በስሙ አይጠራ ማለት ሳይሆን በሲኖዶስ
ستشومي يعلم سمشن تتشنو بيتا كريستيانوا بمتساتش سيامي يمتتاريو يهي بيتا كريستيانوا هجنو يهي قداي مشاشال بي نوربتنا يشاشال بي بالنقوان يمياشاشلو كدوس سينو دوسنجي ليلا عقالاي دلم انيان مسالو مالتاي چالم بفيدرال عدرجاجت تدراجو مالتاي چالم اگر سبكت براسو عقتا چايم متكرسونو يهنن عدرگو اننتنان مسالو مالت اننتنان مسالو مالت راسو يبيتا كريستيانوان يمنتنا يام ملكاكتنا سانت يمي غافانو ماننو يبيتا كريستيانن ايديولوجي يمي كارتساو سلزي يانن مي يتغافانو كريستيانوش ويم ماننن يوم يمنت عبالات راسا چون يمي استدادرو بات ياسترادرنا يتمهرت تاقوام ياقواقو مالو يمي لحقا منغستاو يانكس عال اون منغست يادرغ يالو يهي يوروميان نا يبير بير سبوچ يتبالو سينودوس سيقواقوام يان يون سينودوس يتغافونو مالتنو بيتا كريستيان مادرغ يالبات اني ماجوريتي تسبسب يهن يهن هون بيالو ያኛውን አካል መንግስትን አግድልኝ ነው የምትለው ይሄንን ነገር ዝም ማለት በራሱ ቤተክርስቲያን ያላትን ለማንኛውም ሰው የተሰጠ መብት እንደመጋፋት ነው በሌላ በኩል ጥር 18 2015 ዓመተ ምህረት ቅዱስ ሲኖዶስ መግለጫ ሰጥቷል እነዚህ የሚከተሉት አባቶች ካውን ጀምሮ ከድቁና አስከፈፍስና ያለው ማረጋቸው ተገፈዋል የተወገዙ ናቸው ያቀረቡት ማሳብ በቤተክርስቲያን የተከለከለ ነው ብሎ አውጇል ቅዱስ ሲኖዶስ ይሄንን የቅዱስ ሲኖዶስ ውሳኔና አዋጅ አንድም የመንግስት መገናኛ ብዙሃን አልዘ ገበም ይሄ በመንግስት ኮሙኒኬሽን በኩል በትእዛዝ ነው የተደረገው ይሄንን ደግሞ እኛ የምንለው በሕገ መንግስቱ አንቀጽ 29 ንዑስ አንቀጽ 5 ላይ በተለይ በመንግስት ፈንድ የሚተዳደሩ የሚዲያ ተቋማት የሁሉንም አይነት ወገን ሐሳብ ማስተላለፍ አለባቸው ይላል ይሄ የቅዱስ ሲኖዶስ ሐሳብ የብዙ ሚሊዮኖች ሐሳብ ነው ትክክል ነው አይደለም የሚለው አይደለም ማስተላለፍ ግን ግዴታ ነው ይሄም ሕገ መንግስታዊ መብትን የጣሰ ነው ብለን ለመሰረታዊ መብቶችና ነጻነቶች ችሎት አቅርበን ነበር ባለፈው አርብ ለሰኞ ተቀጠረን ሰኞ ለረቡ ተቀጠረን ረቡ ከቀኑ 8 ሰዓት ስነሄድ ተእዛዝ እንደሚሰጡንና ተእዛዙን ይዘን እግዱ ወደሚመለከታቸው ለመሮጥ ነበር ሐሳባችን ረቡ 5 ተኩል ላይ አቤቱታ ቀርቦባቸዋል ተባለን አቤቱታው በተወገዙት አካላት በኩል ባለ ቃል አቀባይ ነው የቀረበው እግዱን ከመውጣታቸው በፊት እኔን ስሙኝ በሚል አቤቱታ አቀርቦ ነበር እኛ ደግሞ እሱን በግሉ ከሰነው ነበር እኛ የከሰስነው ከተወገዙት ከሶስቱ ተሽዋሚዎችና እነዚህ ከሾሙዋቸው 25ቱ ጋር አብረን ነበር ለምን ከሰስነው መሰለሽ ራሱን በሚዲያ የኦሮሚያና የደቡብ ሲኖዶስ ቃል አቀባይ ብሎ ስለገለጸ ክስ ውስጥ አስገብተነው ነበር አቤቱታውን በቴሌቪዥን ሰምቻለሁና አስተያየት ልስጥበት ብሎ ለችሎቱ አቀረበ እኛ ስላልሰማን ግዜ ለመቆጠብ አቤቱታውን እዚያው ተቀበልንና ከችሎት ወጣን እኛ እዚያው ተነጋግረን ለችሎት ምላሽ ለመስጠት ነበር የወጣነው ይሄ ሰው ብቻውን ነው የመጣው ነገር ግን እኛ ያያለ ነው የጻፈው ነገር ግን እርግጠኛ ነን ውክልና የለውም ስለዚህ ይሄን ልጅ ከክሱ ብናስወጣው ችሎቱ በእለቱ ወደዚያው መደበኛ ቀጠሮ እናልፋለን የሚል ዘዴ ፈጠርን ከዚያ ልጁን በክሱ አንፈልገውም ብለና መለከተን በግድ ልካተት አለ በግድ ከሳሱኝ ማለት አይቻለም ከሳሽ ካልፈለገሽ አልፈለገሽም አበቃ ከዚያ ይሄ ልጅ ምን አለ የና አቡነ ሳዊሮስ ጠበቃ መሆን አይቀርም እኔ ነኝ የምሆነው አለ ገና ለገና ጠበቃ ሳይሆን እሆናለሁ ብሎ መከራከር አይችልም ይሰናበትልን ፍርድ ቤቱም ዛሬ ወደ ያዘው ጉዳይ ይሻገርልን አልና መለከተን አንተ እጅ ላይ ምን አለ ተባለ አባቶች በጸጥታ ችግር ስላልቻሉ ነው እንጂ የጥብቅናውን ስራ ይሰጡኛል አለ ፍርድ ቤቱ ይዘህና የሚል እድል ሰጠው እኛ ትእዛዝ እንወስዳለን ያልን ሰው እሱ ገና ውክልናና ከና አቡነ ሳዊሮስ አቤቱታ ይዞ ይመጣል በሚል ለትላንት ለአርብ ተቀጠረን አርብም ትእዛዝ ይሰጣል ማለት አይደለም ልጁ የነሱን ውክልና ይዞ መጥቶ ልንከራከር ነው ማለት ነው በዚህ መሃል ችግሩ እየተባባሰ ነው ረቡዕ ዕለት ትእዛዝ ከፍርድ ቤቱ ወጥቶ ቢሆንና ለኦሮሚያ ፖሊስ እግድ ቢሰጥ ኖሮ ሐሙስ ወለቴ ላይ ሰው አይሞትም ነበር ይሄ እያሳዘነን ነው በእርግጥ ፍርድ ቤቱም የአንድ ቀን አጭር ቀጠሮ ነው እየሰጠን ያለው ነገር ግን በዚህ መሃል ሰው እየሞተ መሆኑ እያስጨነቀን ነው ያለው ለውና በዚህ ቅሬታ አለን መፍትሄው ምንድነው የመንግስት ዝምታ አንድምታው ምንድነው የተጀመረው ሽምግልና እስከምን ይዘልቃል ለተባለው ዛሬ ወይም ሐሙስ ቅዱስ ሲኖዶሱ ከረር ያለ መግለጫ ሰጥቷል እንደዚህ መካረሩ የትም አያደርስም መንግስት ይደግፋቸዋል ብዬ የማስባቸው አካላት ላይ እጁን ማንሳት አለበት መንግስት ባይደግፋቸው እኮ እነሱም ወደ ቀልባቸው ተመልሰው ይደራደራሉ መንግስት የማይመለከተው ውስጥ ገብቶ ነው እየደገፈ ያለው እነዚህ ሰዎች ቅዱሳን አባቶች የነበሩ ናቸው ቁጭ ብለው ከወንድሞቻቸው ጋር
ይነጋገሩ እንዳይነጋገሩ ያደረገ ያለው የመንግስት አቋም ነው መንግስት ያቻቻላ አይደለም አሁን የተወገዙት አካላት ይቅርታ ጠይቀው መመለስ ይችላሉ መነጋገር ይችላሉ ነገር ግን መንግስት በኦራልና በወታደር ያጀበ የገፋቸው ከሄደ ወደ ቀልባቸው አይመለሱም እንደኔ መንግስት አሁንም ኒውትራል መሆን አለበት ጉዳዩ ከቁጥጥር ውጪ እየወጣ የሚሄድ ይመስለኛል ከዚህ አንጻር መንግስት እጁን መሰብሰብ አለበት አደራዳሪም ቢሆን ንጹህ አደራዳሪ ይሻላል ባይነኝ አደራዳሪ ስልሽ ዞሮ ዞሮ ቤተክርስቲያን በራሷ ቀኖና ነው ጉዳዩን የምታየው የሚመጣ ምንም የለም የሆነ ሆኖ እነዚህ የተወገዙ አካላት ቤተክርስቲያን የሚያከብሯት ቤታቸው ስለሆነች ወደ ቀልባቸው እንዲመለሱ ከኋላ ሆኖ ጎሽ ጎሽ እያለ የልብ ልብ የሚሰጣቸው መንግስት እጁን ይሰብስብ የሚል መልእክት አለኝ አመሰግናለሁ ودي عديس عقل قلبي تنجوج يهكا كانت بفيت يهك بالمويا تبقاو لعديس عدماسي ستوت يتبرار رامر رجانو يه مسنادو بمسنادات لايسال يكدو تاباتوج يكرتاتا يكاو وده كدوس سينودو سوفيت مقرباتشو تنقروال سلام يمن نشاو واننا قدائي بيهونم كجرباتشو يال دبك اجندا زاري من دفتشن تا يكالن سلام لأيتوبيانا ايتوبياويان هلو يهونم